ሐሰን እቀባ ኳራንታይን ከኤፍሬም አብርሃም ነቅ ያራዳ ዳዲ የሽምግልና ዕድሜ ጣሙ የገባቸው የዚህ ገዳይ ቫይረስ መዛመቻው ዘዴ ስላልተመቻቸው ከሰው መነካካት ትንፋሽም ከማሽተት መራቅን አስበው መታቀብ መርጠው በሚኖሩበት ቤት መኝታ ቤታቸው ቀናት አስቆጠሩ በራቸውን ዘግተው ከትንፋሽ ሸፍተው ከሰዎች ሩቀው የጨረቃ ታርቀው በመስኮቷ በኩል የሌት ብርሃኗን የዕለት ጉርሳቸውን እየተቀበሉ ተገልለው አድረው ተገልለው ዋሉ። ኩሸት ከኤፍሬም አብርሃም። ለራስ የሰጡት ክብር ፈሩን ከለቀቀ እብሪቱን ጭኖብህ እያመጻደቀ ውሸት ማንነትህ ገዝፎና ተጋኖ እየተደነቀ ለጊዜውም ቢሆን ግልጹ ስብዕና ስለተደበቀ ስንዴውን ከእንክርዳድ የሚለየው ታቶ ተገቢውን ስፍራ ስለተነጠቀ በእርግጥ ተስኖሃል ማሰብ ያምሮ እንደተሰረቀ። ሳይደግስ አይጣላም። በኮሮና ምክንያት ሰው መሽጎ ቤቱ ከቀድሞ አኗኗር ራስን በማቀብ ከለመደበቱ ከበሽታው መራቅ ዋነኛው መዳኛው ሆኖ መገኘቱ ትኩረትን አግኝቷል በሁሉም አገራት በመፍትሄነቱ። በሌላ ጎኑ ግን ስጋዊ ፍላጎት በመነሳሳቱ በቀጣዩ ዓመት ሳይገርመን አይቀርም በየጎዳናው ላይ እርጉዝ ሴት ማየቱ። እነሆ መዘዙ ከነበረከቱ ተልባ ከኤፍሬም አብርሃም። በምግብ ይዘቷ ተልብዬ ናት ናቋት ልምከራችሁ ከምርን ደምቁ ጠብቋት ከቅባት እህሎች ሚስጥረ ብዙ ናት። ተልብዬ ተልብዬ ሄሎ ነይ ተልብዬ አቤት ይኸው መጣው ኮምን ልታዘዝ የኔ ማጋሽዬ። ተልብዬ ወዳጄ ሆድ ቃና ለስላሽ ተባይንም ደቋሽ የገባበት ገብተሽ ለካስ ሆና ኖራ ተልባም ወሳኝ ነብል ከጥሩ ተበልታ አሰሱን ገሰሱን ነቅላ የምትጥል ጠራርጋ አስወጋጅ አንዳችም ሳታስገር በደንዳን በኩል የእሷ ዋና ችግር አራክፋ የምትለው ሰርንን የሚያቆስል ለረጅም ቀናቶች እንዳመረከዘ ፈውስ እንዳጣቁስ ንፉግነት አልጠቅም ብሏቸው የሰው የወሰዱ አልጠቅም ብሏቸው የሰው የዘረፉ ምንም ላይ ጠቅማቸው ጸጸት አተረፉ። በዘረፉት ነገር ከርሳቸው ሲሞላ ሆድና አንጀታቸው ነፍስና ስጋቸው ዝንት ዓለም ይኖራል አሳር እንደበላ። የተወሰደበት ዟ ብሎ ሲተኛ ነጣቂው ግለሰብ ዘላለም ይከርማል ሰላሙን ተነጥቆ ልክ እንደቀማኛ። ተስፋይቱ ምድር ከእንግዲህ እንመኝ የመጪውን ዘመናት ለውዱ አገራችን መልካም እንዲገጥማት የእሷ መልካም መሆን ለእኛ ለዜጎቿ ስለሆነ ብርታት ለመጪው ትውልድም ባገሩ ለመኖር ስለማይፈጥር ስጋት
ሁሌም እንድንኖር በጸጋ በረከት ሆናም እንድትገኝ ሁሉን ሰብሳቢ ቋት ማሐፀነ ለምለም እንደ በረከት እናት እውነተኛ መሪ ለኔ ከኤፍሬም አብርሃም እኔ በግሌ የማከብረው እውነተኛ መሪ ሆኖ ሲገኝ ነው ለሕዝብ ተቆርቋሪ በሚሰራው ድርጊት ዜጋውን አክባሪ የሞራል ልዕልናው ስሜቱን የገዛው የውስጡን ማንነት ራሱ በራሱ ሁሉ የሚፈትሸው ለሀገሩ ክብር ራሱን ለመስጠት ዝግጁ የሆነ ከስሩ ላለው ሕዝብ ሰላም ያሰፈነ ለማገልገል እንጂ በስልጣን መባለግ አጥብቆ የቆመመ ለሕዝቡ እድገት ግንባር ቀደም ሆኖ ሰርቶ በማሳየት በጥሩ ምግባሩ መሪነቱ ገኖ ተግባር ከንግግር ተቀናይቶ ሲታይ ያን ጊዜ ይሆናል እውነተኛ መሪ ከሌላው የሚለይ ለሰላም ለፍቅር ለክብር የሚታበይ አደባባይ ሰው የሚባል ጠፍቶ ሰው አለ ይለኛል ሽንት ቤት ተቀምጦ ህብረት ከኤፍሬም አብርሃም ሰብሰብ ሲባል ሐሳብ ይደረጃል በስተመጨረሻም ትልቅ ኃይል ይፈጥራል በህብረት ባንድ ላይ ጉልበትን ለማግኘት በሚያግባቡ ላይ ትኩረትን በመስጠት አንዳችን ካንዳችን ከተደማመጥን በሆደ ሰፊነት ለጊዜውም ቢሆን እድሉን ነፍገነው የማያግባቡንን ላለመነጋገር ወደ ጎን በመተው በእንደዚህ ሁኔታ ሀብለን ከጀመር ቀስ በቀስ በሂደት ብርታትን አግኝተን ከሚያስማሙን ውስጥ የተሻለ መርጠን በማያስማሙን ላይ ውይይት ለማድረግ አቅም አጎልብተን በአንድ ላይ ተቀምጠን ለመደማመጥ ወደንና ፈቅደን ስለምንመጣ ልባችንን ከፍተን በጋራ ማቀዱ አቅዶ መስራቱም እጹብ ድንቅ ይሆናል እዛም ውጤቱ ያዘነብል ክፉ ሱሲ መስል አንተን ለምጄ ቤት ብመጣ ድንገት አገኘ ተቃቅፈተኝተ ገኝዋ ባላንታ የመምጣቴ ደስታ አይኔ ባየው ነገር ባሐዘን ሲገታ ቅጥ ያጣው ማፍቀሬ ወዲያውን ርዶ በንዴት በቁጣ የምሩ መውደዴ ቅንጣት ውስጤ ሳይቀር በቅስበት ተንጎ ሙልጭ ብሎ ወጣ ያመለካከት ብዝሃነት ሐሳብን በሐሳብ ሞግቶ ማሸነፍ አልያም ደሞ ሐሳብን በሐሳብ ሞግቶ መሸነፍ መሆን አይጠይቅም ወበዝ ወይም ሰነፍ በሐሳብ መፋጨት ከፍረጃ ወጥቶ በሐሳብ መፋጨት ከብሽሽቅ ወጥቶ በሰለጠነ መልክ ለውይይት በቅቶ ዕውቀት ያስገበያል ማድመጥን አካቶ ሚዛናዊ የኑሮ መርህ ከኤፍሬም አብርሃም ስንኖር ሰው ሆነን በዚች ፈታኝ ዓለም ሁሉን ለማስደሰት ፍጹም አይቻልም ምን ያህል ብንጥር ከርግብ የዋህነት ከእባብ ብልህነት አጣምረን ከያዝን ሁለቱ ባህሪያት በየዋሁ ባህሪ ደግ ነገር ሰርተን
በብልሁ ደግሞ ተንቃቃዎች ሆነን ሁለቱን ነገሮች በተገቢው ስፍራ ከተጠቀምናቸው ያፈራሉ ፍሬ ይጠቅማሉ ብለን ስለዘራናቸው። የኢንተርቪው ፍዳ እኛኛውን የቀድሞ ጋዜጠኛው ነጫጭባው ለኢንተርቪው ጋበዛቸው። የጥያቄ ናዳ አዘነበባቸው። እንዳይሆኑ አድርጎ ተሳለቀባቸው። ለጉሮሮ ድርቀት ማርጠቢያውን እንኳን ውሃ ሳይሰጣቸው ዝናር ሙሉ ጥይት በወገቡ ታጥቆ ዝናር ሙሉ ጥይት በትከሻው አዝሎ እኚህን የቀድሞ በፈገግታው ማሎ አክብሮና ድንቆ የሚጠይቅ መስሎ ጉድ አደረጋቸው። በጥያቄዎች ግን አጡዞና ግሩ እንዳይወጡ አቋርጠው በሩን ዘግቶባቸው በዚያ ጭንቅ ሰዓት ሰኔና ሰኞ ቀን ተጋጠሙባቸው። ክብር ክብር ፍቅር ከኤፍሬም አብርሃም። ፍቅር ያሸንፋል፣ ፍቅር ያቸንፋል፣ ጥላቻ ይጎዳል። እንደው ሌላው ቢቀር ስሜቱን ያስጠላል። መገንባት ይከብዳል፣ ማፍረስ ግን ይቀላል። የቡና ስባቱ ከዚያም አልፎ ተርፎ የሽታው መዓዛ ሲቆላ በሳቱ እንደዚህ ከሆነ ሐቁና እውነቱ በጓደኝነት ውስጥ በትዳራችን ውስጥ መውደድ ጎልቶ ይታይ ታጋሽነት ነክሶ ቂመኝነት ይደብ ነውና ጥላቻ እኛን አንቆ ገዳይ ሆደ ሰፊ ሆነ ይብዛ ምስጋናችን መልካም መልካም ነገር ይመልከት አይናችን ጥሩን ነገር ያስብ ብሩህ አእምሯችን ይሄ ስለሆነ ጮራው መድመቂያችን።